سنة قطم ويم كني يسنة صحوف يسنة طبابات هلو يفترع هلو የቲያትር ስራዎቹ ቀዳማዊ የብሉይ ቴክኒክ ወይም ክላሲካል ግሪክ ትራጀዲስ ጫናቸው ሼክስፒራዊ የቋንቋ ጥልቀት ያላቸው ማህበራዊ ፋይዳቸው ላቅ ያሉ የሚሏሉታዊና አውንታዊ ትችቶችን አስተናግደዋል። በግጥም በኩል የቋንቋ ብቃቱ እንዳለ ሆኖ የሚጽፈው ነገር ግልጽ አይደለም ቋንቋ መደረት ይወዳል ከሚለው ነቅፌታ ጀምሮ የኢትዮጵያ ገጣሚዎች መለኪያ ነው እስከሚለው ሙገሳም ተችሮታል። በስነ ጽሁፍ ምሁራን በኩል ለጸጋዬ ግጥሞች ከብሬታን ከመስጠት ተርፎ የጸጋዬ ቤት የሚባል የግጥም ስልት እንዳለ እስከማስተማርም ደርሰዋል። የግጥም አጻጻፍ ዘዬው ራሱ የራሱ ነው። ሁለተኛው ነገር የቲያትር አጻጻፍ ዘዬው ራሱ የራሱ ነው። ለምሳሌ አው በስድስት ወርን ወይም አው ወይም በቡ ወይም እናት ዓለም ጠኑን አይተሽ በሌሎች ቲያትሮች እንደምታዩ ሜሎድራማ የታሪክ ፍሰቱን ተከትለሽ ሰስፔንስ ፈጥሮልሽ ተገናኙ አልተገናኙ ተጋደሉ አልተጋደሉ ፍቅረኞቹ በመሐላቸው ጠላት ገባ አልገባ ብለሽ ታሪክ እየተከተልሽ የምታዩ ነገር የለም ኢቨን እንደ ሼክስፒየር። ከጨለማ ጋር ከማይምነት ጋር ከድንቁርናና ከክፋት ጋር ሲፋለም ኑሯል። ታሪክን እምነትን ስልጣኔን አፈታሪክንና የሰው ልጅን እንዴትነት ለማጥናት ብዙ ሞክሯል። ቃላትን መፍጠር የጀመረው በቅርብ ጊዜ ነው። የሚናገረው በእንቅስቃሴው ብቻ ነበር። ሰው መናገር እንደሚችል አያውቅም ነበር። ሆሞ ሳፒየንስ ሰው ቃላት መፍጠር የጀመረው በአንደበቱ አፍሪካ ውስጥ ኢትዮጵያ ውስጥ የመጀመሪያው ሰው። ይሄ የመጀመሪያው ሰው ቋንቋ ይዞ ነው ሂዱ ዓለምን ምላት አለ የሚለው መጽሐፍ ቅዱስ ላንተና ተጽፏል። አስቀድሞ ነው ያደረጉት እነሱ። ይሄ ግን እየተናገሩ ነው ጀልባ ሰርተው መሻገር የቻሉት ውቅያኖሶችን ባህሪያትን ማቋረጥ ያሉ ባህሮችን ያቋረጡ በቋንቋ ማስረዳት ደረጃ ላይ ባልደረሰበት ጊዜ ሰው በእንቅስቃሴ ይናገር ነበር። መብረቁ መጣ ሲል መብረቁን ነው የሚያሳየው በእንቅስቃሴ ነው እና እንደ መብረቁ ይጮሃል እና ተራራውን ዛፉን ገነጠለው ሲል ዛፉን ዛፉ ሲተረከብ ያሳይ ጎርፉ መጣና ከመብረቁ በኋላ ከብቱን ጠረገው። ሶ ማይሚንግ የማይም ቋንቋ አስቀድሞ በእንቅስቃሴ መልእክት መንገር መቻል ማለት ነው። የዚህ አካል ነው ድራማ ኦፐራ ሞደርን ዳንስ ኢንተርፕሬቴሽን ዛሬም የሚደረገው በእንቅስቃሴ ብቻ መልእክት ማሳለፍ ማለት ነው። እንደ ጥንታውያን ብዙ ጽፏል። ከኢትዮጵያዊነት አፍሪካዊነትን ሊሰራ ሞክሯል። በዘመናዊ ትምህርት ወጣቶች እንዲጠመቁ ድል ፍለጋ አቋጥኗል። አጣነ የሚለው ኢትዮጵያዊ ማንነትም ይመለስ ዘንድ ብዙ ደክመዋል። ፊደሉ የግዕዝ ፊደል ከሳባውያን ነው የመጣው። ሳባውያን ደግሞ ኢትዮጵያ ነው። ኢትዮጵያ መንግስት ስለሚተዳደር መሬት እናገር ነበር። ሳውዲ አረቢያ ትላንት ነው የወሰደው። እንደዚህ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሊያን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። ኢትስ አ ፕሮሰስ። እና ኢትዮጵያ ማዳን ማለት መሰረቱን ማወቅ እውነቱን ማወቅ እውነትንም ታውቃላችሁ እውነትም ነፃ ያወጣችኋል ነው የሚለው መጽሐፍ። we know the truth we know we have adopted many other systems we have become marxists some of us are crazy capitalists adopted a different system ይላል ግን one man one vote ዲሞክራሲ አይደለም እኛ ማንነታችንን ማወቅ ያስፈልጋል። ቲያትሮቹ በግጥሞቹና በቃለ ምልልሶቹ ሳይቀር ጸጋዬ አብዝቶ የሚያወጋው ስለ ሀገር ስለ ሰውና ስለ ጀግና ነው። አንድ ትውልድ በየራሱ ትውልድ የራሱን ጀግና በየራሱ አመለካከት መልሶ ይቀርጻል። አሁን አዲስ አበባ ውስጥ ቴዎድሮስ ይታያል። ለዚህ ትውልድ ቴዎድሮስ በዚህ መልክ ቀረበ ማለት ነው። አስቀድሞ በቴዎድሮስ ህይወት ጊዜ ምናልባት ጎንደር ውስጥ ሰርተውት ይሆን ወደፊት ደግሞ የኛ ልጆች ይሰሩት ያሉ። ስለዚህም አብርሃም ሊንኮን ዛሬ ይሰራል። ከዚህ አንጻር ነው ለወቅቱ ጥያቄ መሰጪ ባህሪ አርከው ያቀርቡታል። ጴጥሮስ ይታያልበት በዚያን ጊዜ አሁንም ቢታይ ደስ የሚለኝ ለወቅቱ ጥያቄ መሰጪ ባህሪ ያለው ሰው ይመስላል። ጴጥሮስ ንጉሠ ነገሥቱ ስደት ባቡር ጣቢያ ተሳፍረው ሲነሱ
ሊቃነ ካህናቱ መሐከል ተፈናጥሮ ወጥቶ ፊት ለፊታቸው ቆሙ። አይሄዱብን አውራው ከሸሸ ንቡ ይበተናል። ጦርነቱን ገና ጀመርን እንጂ አጨረስን ያላቸው እና የወቅት የፈጠረው ሰው ማለት ነው ተናገረው። ለካንተ ነህና ሽምባሽ ባሻ አባ ግርሻ ኔ ደሞ ያ መስሎኝ ክቡርም ክቡራን አልቢችሮይ ዲ አቢቺኒያ የማርሻሎ ሩዴልፎ ግራዚያኒ ነው ብፁ አባቴ ያ የሚሉት ነው ስሙን ስለሚረዝምብኝ የክርስትና ስሙን ስላልነገረኝ የኢትዮጵያ እንደራሴ ማለትም ስለሚከብደኝ ነው ችግር ዘዴ ያስፈጥራል የቸገረው ርጉዝ ያገባል ነው የሚባል ነው አንተስ ምን ነው ደህና መጣ ያገር ሽማግሌዎችና ሹማምንት እንደነ ክቡር ራስ ኃይሉ ያሉ አዛውንት ብፁ አባታችን እንድንመክር ዳግመኛ ቢፈቀድልን ብለው መተው ስለነበር ይህንኑ መልእክት ለመንገር ከክቡር እንደራሴው ዘንድ ታዝዤ ነው የመጣሁት ብቻ መቼም አባታችን ችግሩን ስለሚያውቁት ያዛውንቱን ምክር ባደምጡት ምን ነው ገዝቼ ዳግመኛ እንዳትደርሱብኝ ብዬ ምን ነው ገዝቼ አይመቼም ክቡር አባታችን ችግሩን ያውቃሉ ቢገዙቱም ባይገዙቱም ከታዘዙ ይመጣሉ ብቻ ነው ደጅ እንዲቆዩ ለጊዜው እንዲዘገዩ እንዲመለሱ ከበሩ ከነሱም ጋር እንደው ከመትጨጋገሩ ነገርኳቸውና ቀሩ እነሱም ከመጨንቃቸው እስቲ እኔው ላነጋግራቸው ብዬ ነው ያስቀረኋቸው እነሱንስ ደግ አስቀረ ታዲያ እንዴት አስበህ ነው ግዝቴ አንተን ያልደ ምን ነው አስረድቼዎት በምሳሌ ተማጽኝዎት ችግር ዘዴ ይወልዳል ብዬዎት አባቴ ተዘነጋው አዩት እኔ ለችግሩ ዘዴ ሆኜ ለሚስጥሩ ከሽማግሌዎቹም ጋር እንደው ከምትቸጋገሩ እነሱም በትእዛዝ ምክንያት ግዝቶን ሳይሰብሩ ከቅድስት ቤተ ክርስቲያን መዛግብት ሳይሰረዙ አጉል ሳይወገዙ እርሶም ከክቡርም ክቡራን ማርሻሎ ግራዚያኒ ጋር አጉል ከመካረር ላያዘልቅ ከመካረር በአንድ በኩል ኢትዮጵያዊ በሌላው በኩል ሹምባሽ ነኝና ቅድም ችግር ላልነው ምክንያት እኔን ካረገኝ ዘዴው እኔን ከፈጠረኝ ምን አለ ያው በኔ ሳቢያ እንዳማካይ መወያያ ብጠቅም እንደመሳሪያ ለችግራችን መግባቢያ ብዬ ነው አይደፈርኩት ብፁ አባቴ ቢቀበሉት የሰው ልጅ ጋር ረሃብ ማይምነት ኢፍታዊነት እድሜውን ሙሉ ሲያስጨንቁት ኖሯል። ጸጋይ ብዙ ሰርቷል፣ ብዙ አመርቷል፣ ብዙ ለፍቷል፣ በዘመኑ ብዙ ቅናና አገኝቷል። አሁን ልክ ጸጋይ ስትል ረጅም ጸጉሩ ገባ ያለ አንዳንድ ጊዜ ብቻውን ይያቁ ተመተመ የሚሄድ ረጅም ይድረስ የሚደርስ ቆዳ ጃኬት ነገር በካቦርትና በጃኬት ማከለ ያለ ነገር ያደርግ ፊዚክ ሰው ያ ሰው ይታየኛል። ከዛ በተረፈ እንግዲህ ጸጋይ ሲባል ያው ቲያትሮቹ ናቸው ለኔ መጀመሪያ ቀድሞ የመጡብኝ። እኔ ጸጋይን ማቀው ደራሲ ናቸው እዚህ ቤት የሚኖሩት የተባለ የጓደኞቻችን አባት ሆኖ ጎረቤት ሆኖ ቄራ ነው ማቀው። ከዛ በኋላ ወክስ ያረክ ሰናይዋልን ብቻውን ያኔ ነው ማቀው ጸጋይንና ያስእል ነው የሚመጣብኝ። ጸጋይ ሲል መጀመሪያ ጎረቤታችን ያሉ አንድ ሰውዬ የጓደኞቻችን አባት የሆኑ ከዛ በኋላ የሆነ ታላላቆቻችን አቋቁመውት በኋላ እኛም የለጠቅነው አንድ ማህበር ነበር። የዛ ማህበር የበላይ ጠባቂ ነበር። ጸጋይ ሌላ የሚለይበት ጠባይ ቢኖረው የሰራውን ሰርቻለሁ ወቁልኝ ያጠፋውን አጥፍቻለሁ ንስሐ ስጡኝ በማለቱ ይመስላል። እናት ዓለም ጠኑ የንስሐ ሙሾ ነው። አፋዊ ሆነን ህያዊ ሳንሆን አፋዊ ቃለ ህይወት ሳንሆን ብኩን ቃላፍ ብቻ እንጂ ቤታችንስ አንድ ነው።
بيت بلن للجوچاچن ያወረስናቸው ፍቅር የሞተበት ቤታችን ያወንድ ነው አባቶቻችን ልባምኛ አፋም እሳት አመድ ወለደ ሆነን እንጂ ቤታችን እሳንድ ነው ነጻነት ብለን ባርነት ህይወት ብለን ሞት ለልጆቻችን አወረስን ፍቅር ብለን ንፍገት ጀግንነት ብለን ፍራት ከተብናቸው ቦረረን ባድ ሞት ማግስት አዲስ ተስፋ ለተራበ ህልውና አዲስ ያገር ውስጥ ሞት ለአዲስ ትንሳኤ በቃተተ አይን አዲስ መቃብር ከፈተ ልጆቻችን በተስፋ ለክፍት ቃተው መከኑ አንዲት የዱራውሬ በመትወልድበት ሰሞን ልጇን ተበላለች አሉ መጤጠና አባት እንደው ልጄን በላው ልጆቻችንን በላን ትናንት የነጻነት መትካፋፍ መንግለን የጥላቻ ውርስ አቆይተን አፋዊ ነጻነት አውርሰን ምን ነው ባሉ ልጆቻችንን ከፍተን ፍርሃት ወርሰን ፍርሃት አውርሰን ጥላቻ ወርሰን ጥላቻ አውርሰን ህያዊ ሳንሆን አፋዊ ቃለ ህይወት ሳንሆን ብኩን ቃላፍ ብቻ እንጂ ቤታችንስ አንድ ነው የነሳ ሙሾ ነው ማን ነው ምንትስ ያወቁት ነው ቁልይ ብሎ ገጣሚ የሚነግረን አዲስ አጥያይ ነው በመጀመሪያ ደረጃ ማንንም ሰው ግጥሙን አንብቦ ደስ ይለዋል የመጀመሪያው ነገር ስሜት ነው ለግጥም ዳንድ ግጥም ደስ አለ ወይስ ደስ አላለም ወይስ ስሜቱን ወስደው አልወሰደውም ነው ይሰገየ በአንዴ ብቻ አንብበው ደስ አለኝ ደስ አላለኝም ብቻ ሳይሆን በአነበብከው ቁጥር አዲስ ፍቺ አዲስ ትርጉም ባለቅኔ መሆን ይሄ ነው ለምን ፕላንትና ሳነቡ ይሄ ተዛላለኝም ነበር አትልም ልክ ባነበብኩ ቁጥር አዲስ ትርጉም አዲስ ነገር አዲስ ፍቺ ስፋቱን ያያየህም ተሄድበት ነገር ነው ልክ እንደ ማንንም ተራ አንባቢ እንዲህ አይነት ነገር ሁልጊዜም ያጋጥም ከሆነ ይሄ ሰውዬ ጻፊ ነው ማለት ነው ይሄ ሰውዬ ባለቅኔ ነው ማለት ነው ትላለ ልክ እንደ ለሃያ ሲያኑ እንደ ሄኛው ሄኛው ለባትል ለካካ ማለት ነው ሳቱ ያበባ ብቻኛው የታተመለት የግጥም ስብስብ ነው በተለያዩ መጽሔቶች ከተለያዩ ደራሲያን ጋር በተሰሩ ስብስቦች ውስጥ በርካታ ግጥሞች እንደታተሙለት ሳይዘነጋ ከተውኔቶቹ ደግሞ ኦቴሎ ትርጉም ቲያትር ማክቤዝ ትርጉም ቲያትር ሃምሌት ትርጉም ቲያትር የዳይኖሰስ ዳኝነት በልግ የደማዝመራ እኔም እኮ ሰው ነኝ የከርሞ ሰው የሾሃ ክሊል ክራር ሲከር አስቀያሚ ልጃገረድ እኚህ በየመጣው እንዲሁም ቴዎድሮስ ታሪካዊ ተውኔት ምኒልክ ታሪካዊ ተውኔት ጴጥሮስ ያጣ ታሪካዊ ተውኔት ዘራይ ድረስ ታሪካዊ ተውኔት በተጨማሪም ጆሮ ገድፍ የፌዝ ዶክተር ታርቲዮፍ ንጉስ ሊር ዚቀኛው ጆሮ ሃሁ በስድስት ወር እናት ዓለም ጠኑ መልክ ተወዛደር አቦጊዳ ቀይሶ ጋሞ ሃሁ ኢምፖፖ አጽም በየገጹ የተሰኙ ወጥና የትርጉም ቲያትሮችን ይሰራ ሲሆን በእንግሊዘኛ ደግሞ ኦዳ ኦኩራከል ኮአሊዥን ኦፍ ፎርታርስ ቴዎድሮስ የተሰኙ ቲያትሮችን መስራት ችሏል። አየሽው አይደለም ተዋበች ያትሽን የደገ መነንንና ያባትሽን የራሳሊን ሁነት ይሄው አየሽው አይደለም ያንቺን ወላጆችና የኔን አማቶች ሁነት ባዶ ተረት የነኔ ከሞክ ሰርዶ አይብቀል ብልጠት አንድነትን ሀገርንና ህዝብን ከፋፍሎ የሚገድሩበት የዘር ቅርሳቸው የዘፈጠረ ብልጠት የነ ክቡራን በደሃ ቁስል ስም እንጨት ስደድበት ተረት የነ በሀገር ሞት አስረሽ ምችው የነ ረግጠሽ ፈንግለሽ ግዢው የነ ግዛው ንዳው ለጥቅም ብቻው የነ ሀገር ለጉራው የነ ወገንና ህዝብ ቃው የነ ደሃ አራሙቻው ተረት
ያስ ይሁን እሺ እናቴ ስለምን ትሰደብ? የኔና አንቺ ሲሁን እሺ ተዋበች፣ ግን እናቴ ለምን ትሰደብ? ከየጫካው ዛፍ ቆሶ ቅጠል መንጥራ ጎንደር ገበያ ጭራሮ ተራ አቧራ መደብ ጭራ ታትራ ባሳደገች ባሳር ጀርባዋን ሰብራ እናቴ ለምን ትሰደብ? ስሟ ለምን ይተረብ? ለምን እኮ ተዋበች? ለምንድን ነው? በቃ ካሳይ ተው በቃ። እስቲ አፈር ስሆን እናቴ ለምን ትሰደብ? እባክህን ስሟ ለምን ይጠረው? እባክህን ጌታዬ በቃ እንደው ዝም ብለህ ተው እንጂ። ምክንያታቸውንማ ከቶስ ማን አውቆት ካሳ? የእነሱን የነገር አቂት ማን አውቆት? እኔስ ራሴ ብሆን መወለዴን እንጂ ከነሱ የእነሱን ነገር በእነሱ የመጣ እኔንስ ቢሆን የታባት ያውቀዋለሁ ነው እንዴ? በዋዛ ስም የሚታወቁ አይደሉም። አንቺ ያላወቅሻቸው ሌላ ማን ያውቃቸው ብለሽ የአባትሽና የአያትሽ አጥንት ሰበር የነገር መከር ለአንቺ ያልገባሽ ተዋቡ፣ ሌላማ ለማን ምናቸው ሲገባል ብለሽ አባትሽ አያትሽ ከመባል በቀር በአጥንቴ ውስጥ ጠልቆ እንደ ውርዴ ቅርስ በአጥንቴ ጠልቆ የነሱ የነገር አስር እንኳንስ ሌላው አንተም እንዲህ በንዴት መንፈስ ሳለ ስሜን በግብር ከነሱ አክለ መቻል ነው እንጂ ካሳ፣ ሁሉን በልብ ይዘ ልንካውም አካልክ የነሱን መሰሪያ ስር እንኳን ላጽናናህና እኔንም ጭምር ታባብሰኛለ። እስቲ አሁን እንዲህ ተናቁኝ፣ የደሃ አጥንቴን ከተጠየፉኝ፣ አንቺን አንድ ልጃቸው ለምንድን ነው የዳሩልኝ? እኔ ልጠይቅህ እውነት እንደሆናት ቢወዱኝ እኔን አንድ ልጃቸውን ለአንተ እንዲህ ለሚንቁ ሰው ለምንድን ነው የሰጡኝ? መስዋዕት ያደረጉኝ? በዘመኑ በርካታ ስራዎችን ይስራ እንጂ በሳንሱር ምክንያት ብዙዎቹ እንደተከለከሉ ወይም እንደተቆረጡ ወይም ተፈቅዶ መታየት እንደጀመሩ በአጭር ጊዜ እንዲቋረጡ ስለመደረጋቸው እርሱምና ሌሎችም ወዳጆቹ ሲያወሩ ይደመጣል። ጸጋዬ 1969 ዓ.ም እሱ ራሱ ኮትኩቶ ባሳደጋቸው ሰው ባደረጋቸው መድረክ ባስጨበጣቸው በጣም ቆሻሻ ሰዎች ወይንም ግብረጠል የሆኑ ሰዎች ትልቅ ህገወጥ ሰላማዊ ሰልፍ ተካሂዶበት በመንግስት በኩል እርምጃ እንዲወሰድበት ብዙ ድካምና ጥረት የተደረገበት ሰው ነው። የሚፈልጉት ቋሚ ተጠሪነቱ እንዲለቅላቸው ነበር እና ለቆላቸው። ከዛ ወዲህ እንዲህ ያለ ስልጣን ላይ ወጥቶ ማያውቅ ለዳቦ ኖሮ ማያውቅ እዚህ ምክንያት ሁሉ ጊዜ ከሳንሱር ጋር እንደተጋጨ እንደተፋለመ ከጃንሆይ ዘመን ጀምሮ የኖረ ሰው ነው። ለማሳያ ያህል በደርግ ጊዜ ጋሞ የሚባለውን ቲያትሩን ስልጣን ላይ የነበሩት የሮት አለ መምሪያ ምክትል ኃላፊ የነበረው አያልነ ሙላት እንዴት አድርጎ እንደጣለው እናስታውሳለን። አንድ ጊዜ ብቻ የምረቃ ሾው ታይቶ ከዛ በኋላ ለመድረክ እንዳይቀርብ ተደረገ። ያን የመሰለ ወጥ የሆነ ስራ በዚህ ሁሉ ሲያለቅስ የኖረ ነው። ብዙ መስራቱ ነገር ግን ብዙ የሚገነዘበው ስርዓትና ተደራሲ ማግኘቱ ወደ መጨረሻው ያሰላቸው ይመስላል። ለዚህም ይመስላል የማይነጋ ህልም ሳልም የማይድን በሽታ ሳክም የማያድግ ችግኝ ሳርም የሰው ህይወት ስከረክም እኔ ለኔ ኑር ያላውቅም የሚል ስንኝን የቋጠረው። ረዥም ዘመናትን ባሰቃየ ኩላሊት ህመም ሳቢያ በኢትዮጵያውያን 1997 ዓ.ም በሀገር አሜሪካ በልጆቹ ቤት በሆኖ ህክምናውን ሲከታተል እንደነበር ነፍሱ ከስጋው ተለይቷል። ራቂሎ ቅዱስ ስላሴ ካቴድራል ረፍታ አጽሙ ተደርጎ መታያ ሐውልትም ቆሞለታል።